የአማራ ብሔራዊ ንቅናቄ አብን ህዳር 16 ቀን 2016 ዓ.ም ምሽት ባወጣው መግለጫ ጦርነት ይቁም የሰላም ድርድር በሮች ይከፈቱ ሲል ጠይቋል። ያሳለፍነው ጦርነት ካደረሰው ከፍተኛ ማህበራዊ ኢኮኖሚያዊና ፖለቲካዊ ቀውስ አልወጣንም ሲል ጸጸቱን ይገልጻል። መግለጫው ሲቀጥልም የአማራ ህዝብ በተደጋጋሚ በሰላማዊ መንገድ ያነሳቸው ጥያቄዎች በመንግስት በኩል ተገቢውን ትኩረትና ምላሽ አለማግኘታቸው፣ አለፍ ሲልም በሰላማዊ መንገድ ጥያቄዎቹን ማንሳቱ እንደ ድክመት መቆጠሩ ለጦርነትና ሰፊ የሰላም እጦት ተጋላጭ እንዲሆን ዳርጎታል ሲል ወቅሷል። በተጨማሪም ህዝቡ ካውዳሚ ሲል ከጠራው ወረራና ጦርነት ማግስት ለሰላም ሙሉ ድጋፍ ባሳየበት ወቅት በታየ መድረክ እጦት የኃይል አሰላለፍ ለውጥ የተፈጠረ የሚመስሉና መስመር የጣሱ የአደባባይ ላይ ግንኙነቶች መስተዋላቸው፣ መርህ አልባ ኃላፊነት የጎደላቸው የአንዳንድ ከፍተኛ የመንግስት አመራሮች ይፋዊ ንግግሮች፣ እንዲሁም ህዝቡ ተስፋ የጣለበት የሰላም አየር እውን ከመሆን ይልቅ ለሰፊ ጥርጣሬና ለሴራ ትንተና የተጋለጠበት ሁኔታ በሰፊው እንዲፈጠር አድርጓል ባይ ነው። ማህበራዊ መሰረቴ የአማራ ህዝብ ነው የሚለው የንቅናቄው መግለጫ ምክረ ሀሳብ ያላቸውን አምስት ምክረ ሀሳቦች አስቀምጧል። መንግስት ለሀቀኛ የሰላም ንግግርና ድርድር በሩ ለታጠቁ ኃይሎች እንዲከፍት፣ አስቸኳይ ተኩስ አቁም እንዲታወጅ ጥሪ ያስተላለፈበት ከምክረ ሀሳቦቹ መካከል ይገኙበታል። በግጭቱ ወቅት ለተፈጸሙ የሰብአዊ መብት ጥሰቶች በገለልተኛ አካል ተጣርቶ አጥፊዎቹ ለህግ እንዲቀርቡም ጠይቋል። ምንም እንኳን አብን በገለልተኛ አጣሪ ተቋም ይጣራ ይበል እንጂ ስለ አጣሪ ተቋሙ ኃላፊነት ዓለም አቀፍ ይሁን አሊያም የሀገር ውስጥ የጊዜ ሰሌዳን በተመለከተ የሰጠው ዝርዝር ማብራሪያ የለም። ይህ በእንዲህ እንዳለ ባለፈው ሳምንት አርብ ህዳር 14 ቀን 2016 ዓ.ም በማዕድንና ቴክኖሎጂ ኤክስፖ ላይ ተገኝተው ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ በአንዳንድ ቦታዎች ያሉት የጸጥታ ችግርን በተመለከተ በሰጡት ማብራሪያ ወደፊትም እንደሚቀጥል ገልጸዋል። ምንም እንኳን ጠቅላይ ሚኒስትሩ ይህንን ቢሉም በአስረኛው ዙር የሀገር አቀፍ የጥራት ሽልማት ስነስርዓት ላይ ተገኝተው ንግግር ያደረጉት ፕሬዚዳንት ሳህለወርቅ ዘውዴ አገር በጦርነት ተወጥራ ስለ እድገት ማሰብ ዘበት ነው ሲሉ ተደምጠዋል። አንዳንድ ቦታ የጸጥታ ችግር ስላጋጠመ ባሰብነው ልክ ልማቱ እየተፋጠነ አይደለም ለሚለው ይሄ ወደፊትም ይቀጥላል። ምንም ቻሌንጅ ፍሪ የሚባል የመልሚያ መንገድ የለም። ቱሪዝምም ይሰቃያል፣ ኢንዱስትሪም ይሰቃያል። ሁሉም ችግር ካልገጠመው ሰርቪሱም ቢሆን ይቸገራል። ቢሮክራቱ ኮራፕተር ስለሆነ በትክክል ስራውን ስለማይሰራ ይቸገራል። በሁሉም መስክ እየተጋፈጥን እየታገልን ነው ብልጽግናችን የምናረጋግጠው እንጂ ሰላም ሲመጣ ማይኒንግ የምናስብ ከሆነ፣ ሰላም ሲመጣ ቱሪዝም የምናስብ ከሆነ፣ ሰላም ሲመጣ እርሻ የምናስብ ከሆነ እጃችን ጠቅልለን ተቀምጠን ልናልቅ እንችላለን። የተሟላ ስኬትም ሆነ ጥራት የሚገኘው አገራችን ሰላም ስትሆን ነው። በማንኛውም መለኪያ አገር በውጊያ በጦርነት ተወጥራ አገርን በተፈለገው ደረጃ በሚገባው መልኩ እናሳድጋለን ብለን ማሰብ ዘበት ነው። በሌላ በኩል የገዢው ብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽህፈት ቤት ኃላፊ ይርጋ ሲሳይ ከባህር ዳር ከተማ ህዝብ ጋር ተካሄደ በተባለው ውይይት ላይ ባደረጉት ንግግር የሰላም አስፈላጊነት ሁሉም ሰው ያውቃል፣ ለሰላም ካልሰራን በተናጠልና በጋራ እየተጎዳን እንሄዳለን ሲሉ አስጠንቅቀዋል። ስለ ሰላም መስፈን፣ ሰላም መምጣት ስላለበት እኔ ራሴን ጨምሮ ሁላችንም ካልሰራን በስተቀር በተናጠልም በጋራም እየተበላን እንደምንሄድ በተግባር ስላየ ነው። ቆም ብለን ማየት፣ ቆም ብለን ማሰብ፣ እውነታውን መረዳት፣ የመፍትሄ ሀሳቦችን ማምጣት እና መተግበር ከኛ የሚጠበቅ ስለሆነ በውል ብንገነዘበው የሚል ሀሳብ አለ። በአማራ ክልል ያለውን ቀውስ በድርድር እንዲፈታ የሲቪክ ማህበራትና ፖለቲካ ፓርቲዎች በተደጋጋሚ ጥሪ ማቅረባቸው አሻም ከዚህ ቀደም መዘገቧ ይታወሳል። ፌዴራሉ መንግስትና አማራ ክልል ከፍተኛ የስራ ኃላፊዎችም ለሰላማዊ ውይይት በሩ ክፍት መሆኑን በተደጋጋሚ ሲገልጹ ተደምጠዋል።